ሰላም እንዴት ናችሁ? ቻናላችን ቤተሰቦች በዚህ ቪዲዮ በጣም ወሳኝ የሆኑ የእንግሊዘኛ ቃላቶችን መርጠን ተቃራኒ ትርጉማቸውን እያየን እንሄዳለን። እስከ መጨረሻው ተከታተሉኝ። ቪዲዮንም ከወደዳችሁት ላይክ አድርጉ። አንቶኒምስ ማለት በእንግሊዘኛ ተቃራኒ ትርጉም ማለት ነው። እነሱን ያየን ነው የምንሄደው። ቢግ ትልቅ፣ ስሞል ትንሽ፣ በርስ መውለድ፣ ዴዝ መሞት፣ ቢተር መራራ ማለት ሲሆን ስዊት ጣፋጭ፣ ብላክ ጥቁር፣ ዋይት ነጭ፣ ብላንት የማይቆርጥ ዱልዱም ማለት ሲሆን ሻርፕ ደግሞ ስለታም ወይም ሹል ማለት ነው። ቦዲ አካል ወይም ሰውነት ሲሆን ሳውል ደግሞ ነፍስ ማለት ነው። ቦር አሰልቺ ማለት ሲሆን አሚውስ ደግሞ የሚያስደስት ለማለት ነው። ቦሪንግ የሚያሰለች ወይም የሚደብር ማለት ሲሆን ኤክሳይቲንግ ደግሞ የሚያስደንቅ ለማለት ነው። ቦሮ ተበደረ ወይም ተዋሰ ማለት ሲሆን ለንድ ደግሞ አበደረ ወይም አዋሲ ለማለት ነው። ቦቶም የታችኛው ሲሆን ቶፕ ደግሞ የላይኛው ለማለት ነው። አባውት ያህል ማለት ሲሆን ኤግዛክትሊ በትክክል ማለት ነው። አባብ ከላይ፣ ብለው በታች፣ አብሴንስ አለመኖር ሲሆን ፕሬዘንት ደግሞ መኖር ወይም መገኘት ነው። አበንዳንስ ብዛት ሲሆን ላክ ደግሞ እጥረት ነው። አክሰፕት እሻለ፣ ሪፊውስ ደግሞ እምቢ አለ። አክሲዴንታል ያልታሰበ ወይም ድንገተኛ ማለት ሲሆን ኢንቴንሽናሊ ደግሞ አውቆ ለማለት ነው። አክቲቭ ንቁ ወይም ብርቱ ማለት ሲሆን ሌዚ ሰነፍ፣ አድ መደመር ሲሆን ሳብትራክት መቀነስ፣ አድሚት አመነ፣ ዴኒ ካደ፣ አዳልት አዋቂ ወይም ጎልማሳ፣ ቻይልድ ልጅ ማለት ነው። አድቫንስድ ከፍተኛ ለማለት ሲሆን ኤሌመንተሪ ደግሞ የመጀመሪያ ለማለት ነው። አፈርሜቲቭ አዎንታዊ ሲሆን ኔጌቲቭ ደግሞ አሉታዊ ለማለት ነው። አለው መፍቀድ ሲሆን ፎርቢድ መከልከል ነው። ኦሬዲ ማለት አስቀድሞ ማለት ሲሆን ኖት የት ማለት እስካሁን ያልሆነ ለማለት ነው። ኦልዌይስ ሁል ጊዜ፣ ነበር ፈጽሞ መቼም የማይሆን ለማለት ነው። ኤንሽንት አሮጌ ወይም የጥንት ማለት ሲሆን ሞደርን ደግሞ ዘመናዊ ለማለት ነው። አንሰስተር የዘር ሐረግ ግንድ ወይም ምንጭ ማለት ሲሆን ዲሰንዳንት የሚባለው ደግሞ ተያይዞ ከምንጩ የመጣ ለማለት ነው። አፍራይድ መፍራት ሲሆን ብሬቭ ደግሞ ደፋር ወይም ጀግና ለማለት ነው። አፍተር በኋላ ማለት ሲሆን ቢፎር በፊት ለማለት ነው። ኤገንስት መቃወም ሲሆን ፎር ደግሞ መደገፍ ለማለት ነው። አላይክ መሳይ ማለት ሲሆን ዲፈረንት ደግሞ የተለያየ ለማለት ነው። አላይቭ በህይወት ያለ ወይም ንቁ ማለት ሲሆን ዴድ ደግሞ የሞተ ለማለት ነው። ኦል ሁሉም ማለት ሲሆን ኔን ደግሞ ምንም ለማለት ነው። ክቡራን ቤተሰቦች ይሄ እንግሊዝኛ ለጀማሪዎች የዩቲዩብ ቻናላችን ነው። ቪዲዮን ከወደዳችሁት ላይክ አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ